የክልላችን አመራሮች፣ የተከበራችሁ ከዓለማችን የተለያዩ ሀገራት የመጣችሁ ኢትዮጵያውያንና ትውልድ ኢትዮጵያውያን፣ የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የዚህ ንግድ ትርኢትና ባዛር ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እንኳን የሰላም የመቻቻልና የአብሮነት ከተማ ወደሆነችው ወደ ሀረር በሰላም መጣችሁ ለማለት እወዳለሁ። እንደሚታወቀው ሀረር ከአንድ ሺህ ዓመት በላይ ታሪክ ያላት፣ በኢኮኖሚውም መስተጋብር በማህበራዊ ስራዎችም በዓለም አቀፍ ደረጃ እውቅና የተቻራቸው ታሪካዊ ስራዎች የሚገኙባት እድሜ ጠገብ ከተማ ነች። ሀረር ከምትታወቅባቸው ጉልህ ታሪካዊ ስራዎች መካከል አንዱ እስከ ዓለም አቀፍ ንግድ በተለይም በበረራና በዘይላ በኩል የሚደረጉ የተለያዩ የንግድ እንቅስቃሴዎች ሲከወኑባት የነበረች ከተማ፣ በሀገራችን ደረጃም የራሷ መገበያያ ገንዘብ የነበራት፣ ወደ አንድ ሺህ ዓመት ታሪክ ያስቆጠረ የራሷ የመገበያያ ሳንቲም የነበራት፣ እድሜ ጠገብና በዓለም አቀፍ ደረጃ የሚታወቁ ሁለት ቅርሶችን ያስመዘገበች በሀገራችን ብቸኛ ከተማ ነች። የዘንድሮውን 26ኛው ዓለም አቀፍ የሀረር ቀን ስናከብር በአንድ በኩል የማህበራዊ መስተጋብራችንን ለማጠናከር፣ በሌላ በኩል ደግሞ ኢኮኖሚውን የበለጠ ለማነቃቃትና ፈጣን እድገትን ለማስመዝገብ ነው። በዚህ መነሻነትም የማህበራዊ መስተጋብርን ከማጠናከር አኳያ በዓሉ ከልዩነት ይልቅ አብሮነትን፣ ከመገፋፋት ይልቅ መደጋገፍን መሰረት ያደረገ እንዲሆን ለማድረግ ከፍተኛ ርብርብ እያደረግን እንገኛለን። በዚህም ዘላቂ ሰላምና የተረጋጋ አካባቢን ለመፍጠርና አሁን ያለው ሰላምና መረጋጋት ለኢኮኖሚው እድገት ደግሞ የራሱን አስተዋጽኦ እንዲያበረክት በቁርጠኝነት ምንሰራ ይሆናል። ከዚህ ጎን ለጎንም ኢኮኖሚውን ለማነቃቃት ይህን መሰል የንግድ ትርኢትና ባዛር በማዘጋጀት ኢንቨስትመንቱ የበለጠ በክልላችን እንዲጎለብት እንዲጠናከር፣ በዚህም የስራ እድል ተፈጥሮ ወጣቱና ሴቶች በተለይም በድህነት ጫና ያሉ ወገኖቻችን ገቢ እንዲያገኙና ራሳቸውንም ቤተሰቦቻቸውንም ክልላቸውንም ሀገራቸውንም ተጠቃሚ እንዲያደርጉ የምንሰራ ይሆናል። ከዚህም ባለፈ ኢንዱስትሪዎች ምርትና ምርታማነታቸውን ጨምረው ለሀገሪቷ እድገት የራሳቸውን አስተዋጽኦ እንዲያደርጉ ይሄ የዛሬውን አይነት የንግድ ትርኢትና ባዛር እንዲሁም የምርት ማስተዋወቅ መድረክ ጠቃሚ ይሆናል። ይህን መሰል መድረክ ስናዘጋጅ በክልላችን በተለይም በቱሪዝም ዘርፍ ለሚሰማሩ ኢንቨስተሮችና ባለሀብቶች ክልላችን አስፈላጊውን ድጋፍ እንደሚያደርግ በዚህ አጋጣሚ ለመግለጽ እወዳለሁ። ከሀገራችን ውጭ የመጣችሁ ዳያስፖራዎች በክልላችን ወይንም በሀገራችን በኢንቨስትመንት ስራ ተሰማርታችሁ የእኛን ነባራዊ ሁኔታ ያገናዘበ በተለይም በሆቴል ቱሪዝም ዘርፍ የምትሰማሩ ከሆነ መሬት በምደባ ማቅረብን ጨምሮ ሌሎች ተጨማሪ ማበረታቻዎችን መንግስት እንደሚያደርግ በዚህ አጋጣሚ ለመግለጽ እወዳለሁ። ስለዚህ በተለያዩ ሀገራችን አካባቢዎችና በተለያዩ ዓለማት የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ለ26ኛው
የዓለም አቀፍ የሐረር ቀን ስትመጡ እርስ በርስ መተሳሰራችን፣ አብሮነታችን፣ መሰባሰባችን ራሱን የቻለ ትልቅ ፋይዳ ያለው እንደሆነ ሆኖ ከዚህ በተጨማሪ ግን በኢኮኖሚው ዘርፍ የራሳችሁን አሻራ ለማሳረፍና የራሳችሁንና የሀገራችሁን ኑሮ ለማሻሻል አስፈላጊውን ወርጠኝነት ይዛችሁ እንደምትመጡም እምነቴ የጸና ነው። እንደ መንግስት በክልላችን የጀመርናቸው የልማት ስራዎች በአሁኑ ጊዜ በተሻለ የሥራ ባህልና ፍጥነትና ፈጠራን ማዕከል ባደረገ መልኩ እየተካሄዱ ይገኛሉ። አሁን ያለው የልማት ስራ እውን ሊሆን የቻለው በአንድ በኩል በክልላችን ዘላቂ ሰላምና የሕግ የበላይነት ያለበትና የተረጋገጠበት በመሆኑ ነው። በሌላ በኩልም የክልላችን ሕዝብ የልማቱ ባለቤትና ተጠቃሚ መሆኑን ተረድቶ ከዚህ የልማት እንቅስቃሴዎቻችን ጎን ተሰልፎ የራሱን አስተዋጽኦ እያበረከተ ስለሆነ ሕዝቡ ራሱ በዚህ በልማት ስራዎቻችን ባለቤትነቱን ያረጋገጠበት ስላለ ነው። ስለዚህ የተጀመሩ የልማት ስራዎች በከተማውም በገጠርም በቀጣይ ጊዜያት የበለጠ ተጠናክረው የሚቀጥሉ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። የጀመርናቸው ስራዎች ለአንድ ሰሞን ወይንም ለበዓል ቀናት ብቻ የሚካሄዱ ሳይሆን የዕለት ተዕለት የኑሮ ወይንም የህይወት መርሃችን ሆነው የሚቀጥሉ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። በመጨረሻም በዛሬው የንግድ ትርኢትና ባዛር ውጤታማ እንዲሆን ከፍተኛ ድጋፍ ያደረጋችሁ አካላትን በዚህ አጋጣሚ ላመሰግን እወዳለሁ። ይህ የንግድ ትርኢትና ባዛር በይፋ መከፈቱንም አበስራለሁ። አመሰግናለሁ።